ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የብሪክስ 16ኛ ጉባኤን በተሳካ ሁኔታ ካጠናቀቁ በኋላ በቀጥታ ለይፋዊ የመንግስታዊ የስራ ጉብኝት ወደ ማሌዥያ ነው ያቀኑት። ማሌዥያም እንደደረሱ ደማቅ አቀባበል ነው የተደረገላቸው። ማሌዥያ ያው እንደሚታወቀው በምስራቅ ኤስያ በአሁኑ ወቅት በጣም እያደጉ ካሉ አገሮች ግንባር ቀደም ተጠቃሽ ነች። ለእድገቱ ዋና ምንጭ ተደርጎ የሚወሰደው ብዝሃ የኢኮኖሚ አቅጣጫ መከተሏ፣ በተለይም ደግሞ በማኒፋክቸሪንግ፣ በግብርና፣ በማይኒንግ እና በአገልግሎት ዘርፍ ላይ የተመሰረተ የተዋሃደ የኢኮኖሚ አቅጣጫን መከተሏ ነው አንዱ ጉዳይ። ሁለተኛ ደግሞ የረዥም ጊዜ የአስር ዓመት የመካከለኛ አምስት እና እንደዚህ የአጭር ጊዜ እቅዶችን አጣጥሞ ስትራቴጂካዊ እቅዶችን አጣጥሞ መተግበራቸው ነው። በሶስተኛ ደረጃ ለሰብአዊ ሀብት ልማት በተለይም ደግሞ ለቴክኒክና ሙያ ትምህርት የሰጡት ትኩረትና የክህሎቱ የበለጸገ ማህበረሰብ ለመገንባት ያደረጉት እንቅስቃሴ ነው። እንደዚሁም ደግሞ ተፈጥሮ ሀብቷ በጣም የታደለች ነች። በፓልም ኦይል እንዲሁም ደግሞ በጎማ ዛፍና ሌሎችም የተፈጥሮ ጋዝና ፔትሮሊየም ያላት ሀገር ነች። ከዛ ውጪ ለፕሮ ቢዝነስ የሆነ አቅጣጫ ነው የምትከተለው። ለቢዝነስ ኢንቫይሮንመንቱ የተመቸ የተሳለጠ የፖሊሲ አቅጣጫን መተግበሯ፣ በጎረቤቶችና በቀጠናው በትብብር ላይ የተመሰረተ ኢኮኖሚያዊ ግንኙነት ማድረጓና በውስጧ በፌዴራል ስርዓቱ የሰላምና መረጋጋት የተሞላበት ሀገር መፍጠሯ ለእድገቷ ምክንያት ሆኗል ተብሎ ይወሰዳል። እነዚህ ጉዳዮች የክቡር ጠቅላይ ሚኒስትራችንን ጉብኝት ወቅት ታሳቢ የተደረጉና በታቀደ መልኩ ከነዚህ ልምዶች ይገኛል ተብሎ በመታሰቡ ነው ይፋዊ መንግስታዊ ጉብኝት የተደረገው። እሳቸውም በማሌዥያ ቆይታቸው ሁለት ተግባር ነው ያከናወኑት። አንደኛው የመስክ ምልከታ ነው። ሁለተኛው ደግሞ የሁለትዮሽ ውይይት ከሀገሪቱ መሪዎች ጋር መነጋገር ነው። በመጀመሪያ ታስካቸው 100 ኪሎ ሜትሮችን ያካተተ የመኪና ጉዞ በማድረግ በተለይም የፓልም ኦይል፣ ጎማ ዛፍ እና በዚሁ ጋር የተቆራኘ ቦታኒካል ጋርደን ጎብኝቷል። ይሄም ለተፈጥሮ ሀብት ጥበቃ ከዛም አልፎ ደግሞ ያንኑ እንዴት አድርጎ ኮመርሻላይዝ ማድረግ እንደቻሉ ነው የተመለከቱት። ማሌዥያ ከኢንዶኔዥያ ቀጥላ ሁለተኛዋ የፓልም ኦይል ላኪ ሀገር ነች በዓለም አቀፍ ደረጃ እና በጣም ግዙፍ የሆነ እርሻ ነው ያላት። ይሄን ከአየር ንብረት ለውጥ ጋር አዛምዶ በእርግጥ ያሉበትም ጂኦግራፊያዊ ሁኔታ ይሄን ፈቅዶላቸዋል፣ ይሄን ተመልክቷል። ከዛ ቀጥሎ በኤሌክትሪክና በነዳጅ የሚሰራ የአውቶሞቢል አሴምብሊን ነው የተመለከቱት። ከዛም መልስ በከተማዋ ኳላ ሉምፐር የተከናወኑ የኮሪደር ልማት ስራዎችን ጎብኝቷል። እጅግ በጣም አስደናቂ የኮሪደር ልማት ስራ ነው ማሌዥያ በከተማዋ ያከናወነችው። እሳቸው 2 ሰዓት በላይ የፈጀ የእግር ጉዞ በማድረግ ነው በከተማዋ ልዩ ልዩ አካባቢዎች የተከናወኑ የኮሪደር ልማትን የጎበኙት። የኮሪደር ልማት ስራው ከዎክዌይ፣ የሳይክል፣ የትራንስፖርት፣ የቢዝነስ ሀቦችን እና ሞሎችን፣ ትላልቅ ሞሎችን እንዴት አድርጎ ኮኔክትር እንዳደረገ ከዛም አልፎ ደግሞ ህዝቡ የሚዝናናበት እና የሚያርፍባቸው ቦታዎችን ተመልክቷል። እንደሚታወቀው ኢትዮጵያ በተለይም በአዲስ አበባ ሰፊ የኮሪደር ስራ በቅርቡ ተጀምሯል። እነዚህ በእሳቸው ትላንትና በተለይም ማታ አካባቢ ሲመለከቱ የነበረው እኛ የጀመርነው የኮሪደር ልማት ስራ የሚጎላቸውን ጉድለቶች ለመሙላት እንደዚሁም ደግሞ አሁን የተጀመረው ስራ ከፍ ወዳለ ደረጃ እንዲያድግ ከዛ የሚገኙ ልምዶችን ለማየት ነው። በቆይታቸውም እነዚህን ነገሮች በተለይ ወኪዎቹ ከቢዝነስ ኢንቫይሮንመንቱ እንደዚሁም ደግሞ ከትራንስፖርት ሀቦቹ ጋር እንዴት እንደተሳሰሩ፣ የደህንነት ሁኔታቸው እንዴት እንደሆነ፣ እንዴት ለህዝቡ እንደተመቸ
እንዲሁም ደግሞ በጣም በሺዎች ነው በኮሪደር ላይ ሰው ሲዝናናሳቸው የሚያገኙት ይሄን በቁጭት ነው የተመለከቱት ያው ኢትዮጵያ ውስጥ የተጀመረው ስራ ወደዚህ ደረጃ ከፍ እንዲል አሁን የተጀመረው ስራ የበለጠ ሆነ እንዲሰንቅ ነው ያደረገላቸው እንደዚሁም የኢንቫይሮንመንታል ሰስቴይንመንት ጋቨርናንስ የሚሉት አካባቢ ጥበቃንና ቴክኖሎጂን እንዲሁም ኑሮን ያዋሃደ አካባቢያቸውንም ተመልክቷል በዋንኛነት አዳዲስ ከተሞችን እየገነቡ ነው ይሄን ዛሬ ጧትን እነዚህን አካባቢዎች ተመልክቷል ባጭሩ ከጉብኝቱ በጣም ለሀገራችን የልማትና አቅጣጫ በተለይም ደግሞ ከኮሪደር ልማት ጋር ከአረንጓዴ ልማት ጋር የሚሄዱ ልምዶች የተገኙበት ነው ብሎ መውሰድ ይቻላል ሁለተኛ ተግባራቸው የነበረው ከሀገሪቱ ጠቅላይ ሚኒስትርና ልዑካቸው ጋር በሁለትዮሽ ግንኙነት ላይ መወያየት ነው በዚህም የሀገሪቱ ጠቅላይ ሚኒስትር ጋር ሰፋ ያለ ጊዜ ወስዶ ተነጋግሯል በውይይታቸው በዋንኛነት ያተኮረው የሁለቱ ሀገር ግንኙነት ከጀመረ ወደ 40 50 አካባቢ ሊጠጋ ነው ኦፊሻሊ ከ90 1990 አመት በፊት በአውሮፓ ቁጣጥር ነው የተጀመረው ከዛም በፊት በርግጥ ግንኙነቶች ነበሩ እነዚህ ተጠናከሩ መጥቷል ኢትዮጵያ ከማሌዥያ ድፍድፍ የምግብ ዘይት የኤሌክትሮኒክስ እና የቴክስታይል ወይም የጨርቃጨርቅ ውጤቶችን ኢምፖርት አደርጋለች በአንጻሩም የተወሰኑ ምርቶችን የግብርና ላይ የተመሰረቱ ምርቶችን ትልካለች ግን ምርቱ እንትኑ የተመጣጠነ አይደለም ይሄን ከፍ ወዳለ ደረጃ እንዴት አድርገን እናሳድግ የሚል ነው አንደኛው ውይይት ኢትዮጵያ በቅርቡ አዳዲስ አጋር ስትራቴጂያዊ ሀገሮች የማስፋት ፍላጎት አላት አንዱ የተመረጠችው ማሌዥያ ነው ከዚህ አኳያ ጥልቀት ያለው ውይይት አድርጓል በሁለቱ ሀገሮች እየተከናወኑ ስላሉ የሪፎርም ስራዎች እንዲሁም የመልካም አስተዳደር ስራዎች ላይ ሰፊ ውይይት አድርጓል ሁለቱ ሀገሮች ያሉ ለኢንቨስትመንትና ለትብብር ምቹ የሆኑ እድሎች ዙሪያ ተወያይቷል ክቡር ጠቅላይ ሚኒስትራችን ለማሌዥያው ጠቅላይ ሚኒስትር አጠቃላይ ኢትዮጵያ ያከናወነች ያለውን ማህበራዊ ኢኮኖሚያዊ ፖለቲካዊ ሪፎርሞችና እነዚህ ሪፎርሞች ያስገኙ ባሉ ውጤቶች ላይ ሰፊ ገለጻ አድርገውላቸዋል በተለይም የኢትዮጵያ ኢኮኖሚ ሁሉንም ጫናዎች ተቋቁሞ ባለፈው አመት 8.1 በመቶ ማስመዝገቡን በዚህ አመት ደግሞ ይሄን በላቀ ሁኔታ በማሳደግ ወደ 8.4 በመቶ ኢትዮጵያ እንደምትጠብቅ ከዚህም አልፎ በተቋማት ለልማት በምግብ ሰብል ሉዓላዊነት ለማረጋገጥ በተለይም በስንዴ ዘርፍ ኢትዮጵያ ያደረገች ያለችውን እንቅስቃሴ በአረንጓዴ አሻራ ልማት ከንግግር ባለፈ በተጨባጭ ተግባር ኢትዮጵያ ለአፍሪካም ለዓለምም ተምሳሌት የሆነ ስራ ማከናወኗን እና በሰላምና ደህንነት ዙሪያ የተከናወኑ ስራዎች ላይ ሰፊ ገለጻ አድርገውላቸዋል ከነዚህም በተጨማሪ የማሌሲያው ጠቅላይ ሚኒስትር ኢትዮጵያን እንዲጎበኙ ኢፋይ ግብዣ አድርገውላቸዋል በአንጻሩም የማሌዥያው ጠቅላይ ሚኒስትር አብይ አህመድ ለረጅም ጊዜ ኢትዮጵያ መንግስት በመሪ ደረጃ ጎብኝቶ አቅም ማሌዥያን ሳቸው አሁን የመጀመሪያው ነው በዚህም በጣም በመምጣታቸው ከፍ ያለ ኩራትና ደስታ እንደተሰማቸው ገልጸውላቸዋል ኢትዮጵያ ያከናወነች ያለው የማህበራዊ ኢኮኖሚያዊ የፖለቲካ ሪፎርሞች በጣም አስደማሚ እንደሆኑና ማሌዥያ እንደ ኩራት እንደምትመለከት ከዚህም በጣም ብዙ ልምድ ለመቅሰም ፍላጎት እንዳላት ጠቅላይ ሚኒስትሩም ባደረጓቸው ስራዎች በጣም የሚያበረታታ ገለጻ ነው ወይም ደግሞ ሐሳብ ነው ያቀረቡላቸው ጠቅላይ ሚኒስትር የማሌዥያው ጠቅላይ ሚኒስትር በ ረጅም የትግል ሂደታቸው 11 አመት ወህኒ ያሳለፉ ነበሩ ከወህኒ ሲወጡ ወደ ዱባይ አቅንቶ ወደ ደቡብ አፍሪካ የሄዱት የኢትዮጵያ አየር መንገድ ሆን ብለው ፈልጎ በዛ ነው የሄዱት ይሄንንም የመረጡበት ምክንያት ኢትዮጵያ የነጻነት ሀገር የኩሮች ሀገር ራስዋን ለመቻል በመታደርገው እንትን የበለጠ ኮንፊደንስ ይጨምርልኛል ብዬ ነው የመረጥኩት ያን ጊዜም የአየር መንገዳቸው ግዙፍ ነበር ዛሬም በአፍሪካ ግዙፍ ሆኖ በመቀጠሉ በጣም ደስተኛ ነኝ የሚል አድናቆት ነው ያቀረቡት
ماليزيا كيتوبيا جا تنكر رهون استراتيجية وداجنت مجنبات عندما تفلقنو يا رجعت الله شو كزيم بتجمعري ماليزيا لبترجع جامي كبكت أنا ميهون بعلمك في مدركوش بعلو تك أما توسط أبل مون تفلق عليه عندو بريكسنو بريكس لاي إثيوبيا أبل قدما هون عليه ماليزيا بزوج زي مكرا له جالت ساكلة لاتن بزي أمت potential candidate تبلا كاروالة إثيوبيا لماليزيا ملود غافن ده متسات إمنت عندنا براشوا إهم إمنت بتساكلون إتا ملو بملو إثيوبيا ملو دمس بمستوى بتأم ده تدستونا إثيوبيا تمان استراتيجية حجر دروم كورابات نبرة أهونم يبلت أكورابات الله يميل أدناك أثناء كربو ساتشو دمو بمرن نتيك أيو بثمرة ماري نتيك أيو بمهوناتشو إثيوبيا بمرب مرسراوتشم إندم ياكو كإثيوبيا بزول لمد مقسم إندم يفلقو نويا رجعتوت يبإثيوبيا أست تكلم من السرابي ينفس منتنا يلمات الدلو تشالو بلو يجلس واتشو يمانيفاكتشرينج يغبرنا يمينينج يإندستري نزي مسكوتش ماليزيا بالاهوتش ناتمرا ماريوش غومنيوش يبلت تكرت أدرجو الدلون دي تكمل يتشالا تشونه نتا هلو دمي واتوك على قبته ولا تشال تلاقيك هجريتون يبيزنس سوتشنا يمنجستلوك إيزو إثيوبيا لما غومنيتم غبجات تشون تقبلوال بتكلو بهلتو ماريوش يتعيو هنيتا بتأم وندما ما كنت عجارنت مكبابر النابغارا عبرو بمكبابر لا يتمسرت إجارة تتكامنت لمسفن الناستراتيجية وداجنتن نعجارنت لما تناكر يعلم نبر بلو موسر الشلال كذي أقايا كورت أكلاي مينستر أبي بماليزيا يادر غوت غزو بمسك ملكتام لهجراتين تكامي هونو لمدوج يتكسمو بات بولتيوش غنينيونتم ملكامي ميبارو تببر مسكوتشلاي مغباباتي تدرسو باتنا عنداند مسكوتشم دمو بولتو هجراتيوش غوداي مينستروش أكتاجا تسطوال بتلاي بتلايو مسكوت تببر ميدرج باتشونا غروج تلاي يتوندي كربو بزيملاي إثيوبيا سيمتو مغبا بسمنة توجين دمي فرارمونو يتغبابط باتشرو يتساكا نببر مالتي جالا.